Hello beautiful people. Once again I'm here today to tell you about a new English word which is this word turn. Turn, right. Okay. ይሄኛው turn የሚባለው ቃል how can we use it? እንዴት እንጠቀመዋለን? I got different types of uses I'm going to tell you about. So it's an interesting lesson today. I don't want you to miss it, so stick around and let's get started. የመጀመሪያው አጠቃቀም turn to reverse the sides or surfaces of something. የሆነ ነገር ከነበረበት ቦታ ላይ ሲገለበጥ ማለት ነው። ወይም በአማርኛ ደግሞ መገልበጥ ማለት ነው። so መገልበጥ ስንጠቀም turn እንጠቀማለን። እንዴት የሚለውን በምሳሌ እንየው። so the first ምሳሌ እዚህ ጋር turn your shirt inside out. turn ገልብጠው your shirt ሸሚዝህን your shirt ሸሚዝህን inside out ከውስጥ ወደ ውጭ ገልብጠው ማለት ያላችሁ ነው። ስለዚህ ምንድነው reverse the sides ማለት በዚህ ሳይድ የነበረው ወይም በዚህ ጎን የነበረው ወደዚህ ጎን አድርገው ወይም ወደ ውስጥ የነበረው ወደ ውጭ አውጣው እያላችሁ መገልበጥ ስትጠቀሙ you can use the word turn. so most of the time now ይሄኛው ምንድነው ትዕዛዝ ነው አይደለ? ትዕዛዝ አንድን ሰው ወይም ኦርደር የሰጣችሁ ነው። so turn your shirt inside out. ሁለተኛው ምሳሌ don't when you say don't you are what እንዳታረግ እንዲህ እንዳይሆን የሚለው ነገር እየተናገራችሁ ነው። so don't turn the mattress to the other side ምን ማለት ነው? ስለዚህ ማትረስ ምንድነው? ፍራሽ ነው አይደለ? ከዛን don't turn አትገልብጥ ምን ሆኖ ፍራሹን ወደ የትኛው ሳይድ ወደ ሌላኛው ጎን አትገልብጠው እያላችሁ ነው ማለት ነው። እሺ የእናንተ ደግሞ አሁን እስኪ አብረን እንበለው። እዚህ ጋር ሶስተኛው ምን እንላለን? ለምሳሌ አንድ መኪና ተገልብጦ ተገኘና መኪናው ከአደጋ በኋላ ወይም ከግጭቱ በኋላ ተገልብጦ ነበር በልኝ እስቲ። so አሁን ስለ መኪና ነው የምናወራው አይደለ? ስለዚህ ምን ጀምረው በመኪናው ነው። ዋናው ሰብጀክቱ መኪና ስለሆነ so the car ተገልብጦ ነበር the car ነበር ስላለ እዚህ ጋር the car was turned. yes the car was turned ምን መኪናው ተገልብጦ ነበር እያልን ነው። ስለዚህ መኪናው ከላይ የነበረው ክፍል ወደ ታች ሆነ። ስለዚህ ምን እንላለን? the car was turned upside. okay upside down. the car was turned upside down. upside down ላይ የነበረው ክፍል ወደ ታች ሆነ ማለት ነው። ለዚህ ነው ታች ያለው። so the car was turned upside down ተገልብጦ ነበረ። ምንድነው? after the crush. after the crush ወይም ከግጭቱ በኋላ so the car was turned upside down after the crush. okay number 2 or B here turn to twist. twist ማለት ምንድነው? መጠምዘዝ ነው አይደለ? so ሁለተኛው አጠቃቀም ከመጠምዘዝ ጋር የሚገናኝ ነገር አለ። so to twist out of line or shape ከመስመር ወይም ደግሞ ከመልክ መለወጥ ከነበረው መልክ ወይም ከነበረው መስመር መጠምዘዝ ማለት ነው። let's see examples. he was ነበረ he was trying to what to turn the door handle like there is door handle አይደለ? እጀታው አለ አይደለ? የበሩን እጀታውን ሊጠመዝዘው ይሞክር ነበረ። የት ማለት ለመጠምዘዝ ይሞክር ነበረ ማለት ነው። ኦኬ ስለዚህ ከመጠምዘዝ ጋር ከነበረው ሼፕ ከነበረው ላይን ወደ ሌላ ላይን ስንወስደው ወይም መጠምዘዝ መልክ ሲኖረው we use turn. okay number 2 I saw ማለት ነው I saw አየሁ ማለት ነው past ስለሆነ so I saw a hole ጉድጓድ hole I saw a hole in the middle of the road. okay በመንገድ መሃል ላይ ጉድጓድ አየሁ። okay ከዛን ምን አረጋ ያሰው I saw a hole in the middle of the road so I turned so instead of saying twist I said what turn. I turned the wheel which is መሪው ማለት ነው I turned the wheel to the right side.
to avoid it to the right side to avoid it ወደ ቀኝ ጠምዝዤ ምንድነው ለመዳን ወይም ከጉድጓዱ ለማምለጥ ወደ ቀኝ አዞርኩት መኪናው ስለዚህ ጉድጓድ ላይ መኪና እየነዳው ያለው ጉድጓድ መሃል መንገድ ላይ አየውና ያን ጉድጓድ ለመሸሽ ወደ ቀኝ ጠመዘዝኩት ምኑን መሪው ኦኬ ሶ እዚህ ጋር turn ለመጠምዘዝ ይሄኛው ደግሞ ለመገልበጥ ኦኬ ወይም ከመገልበጥ ጋር የሚገናኝ ትርጉም አለው ማለት ነው ኦኬ let's continue to the next part የሚቀጥል አጠቃቀም turn plus on ምን ይሆናል turn on it's a phrasal verb ከዚህ በፊት ነግራችኋለሁ ለምንድን ነው አንድ verb አለ ከዛ በኋላ ከverb ጋር ደግሞ ምን ይገናኛል preposition or an adverb ይካተቱና ምን ይሆናል ከዛ በኋላ phrasal verb ሌላ ሚኒንግ ይሰጠናል ዋናው verb turn ነው ከዛ በኋላ on so turn on ምን ማለት ነው የሚለው ጥያቄ ብትጠይቁኝ መክፈት ማለት ነው በተለይ ኤሌክትሮኒክስ when we use electronics like fridge TV blender whatever home or household electronics okay የመጀመሪያው ምሳሌ turn on the TV በነገራችን ላይ በverb ከጀመራችሁ ጊዜ ሴንተንሱ በverb ከጀመራችሁ it's an order ያረጋችሁ ወይም ትዕዛዝ ያቀረባችሁ ለዛ ሰው አንድ ነገር እንዲያደርግ እየተናገራችሁ ነው so turn on the TVውን ክፈተው ያላችሁ turn on the TV ክፈተው ሁለተኛው ምሳሌ don't ውድቅ የሚያረጋ ነው አይደል አንድ ነገር እንዳይደረግ የምትጠይቁበት ነው don't turn ከዛን the laundry machine ምንድነው የልብስ ማጠቢያው don't turn the laundry machine on ስለዚህ turn on መሃል ላይ የምንፈልገው ነገር እንዳይከፈት የፈለግነው ነገር መሃል ላይ ይገባል እዚህ ጋር so don't turn the laundry machine on before what before ከምን በፊት loading ማለት መጫን አይደለም ግን ልብስ መጨመር ማለት ነው so loading here is not እንትኑ በአብዛኛው ጊዜ አሁን ራሱ መኪና ስንጭን በመኪና ውስጥ እቃዎች ስንጭን we use load and download or ከማውረድና መጫን ማለት ነው so loading it ልብስ ሳጨምርበት እንዳትከፍተው የተባለ ነው እዚህ ጋር ኦኬ so ስለዚህ turn on ምንድነው መክፈት ማለት ነው በተቃራኒ ደግሞ ምን ይሆናል turn off የon opposite off አይደለ on off ይባላል ስለዚህ turn off ማለት አሁንም መዝጋት ይሆናል ማለት ነው ይሄኛው መክፈት ነው ይሄኛው መዝጋት ነው እንዴት በምሳሌ ነው make sure ስትጠቀሙ በሴንተንስ ወይም በአረፍተ ነገሩ መጀመሪያ ላይ when you say make sure እርግጠኛ ሁን ይያላችሁ ነው ማለት ነው አንድ ነገር ለማድረግ ወይም አንድ ነገር ለመሆን እርግጠኛ ሁን so make sure you turn off all lights before you leave ከመውጣትህ በፊት ካለበት ቦታ ከመውጣትህ በፊት ቢሮ ሊሆን ይችላል ወይም ቤት ሊሆን ይችላል ከመውጣትህ በፊት ላይቶቹን መዝጋትህን እርግጠኛ ሁን so እርግጠኛ ሁን ይያል ነው so make sure you turn off all lights before you leave okay the next example would you please this expression or phrase we use it to politely ask people to do something for you okay you asking someone to do something for you so would you please back ተቸገርልኝ ያላችሁ ነው so would you please turn off the blender ምንድን ነው ጁስ መፍጫ ማለት ነው ወይም በአጠቃላይ ጁስ መፍጫ ነው አብዛኛው ጊዜ የምንጠቀመው so would you please turn off the blender የጁስ መፍጫውን እባክህን አጥፋልኝ ወይም ዝጋው እያላችሁ ነው ማለት ነው okay this is D ወይም turn off ከዛ በኋላ የሚቀጥለው turn ለምን to take different directions this turn we use it for like telling someone directions to take different direction ስለ ሌላ አቅጣጫ አንድ ሰው እንዲወስድ ግን በአብዛኛው ጊዜ ወይም ቀኝ ወይም ግራ ነው የሚሆነው በአቅጣጫ ስናወራ ማለት ነው so at the corner turn right ምንድን ነው ጠርዙ ወይም በጠርዙ ላይ ስትደርስ የመንገዱ ጠርዝ ላይ ስትደርስ ወይም ጫፍ ጋር ስትደርስ turn right ዳይሬክሽን ይሰጣችሁ ነው ለሰው ጠይቋችሁ would you help me out I'm looking for
a hospital ለምሳሌ አንድ ሆስፒታል እየፈለኩኝ ነው okay the hospital is at the end of the road when you reach or at the corner turn right ካላችሁት ምንድነው ጫፍ ጋር ስትደርስ ወይም ጥጉ ላይ ስትደርስ በስተቀኝህ ታጠፍ መታጠፍ ማለት ነው እዚህ ጋር ሰው ከመጣጠፍ ጋር ወይም ከመዞር ከአንድ ቦታ ከነበርክበት ዳይሬክሽን ወደ ቀኝ ወይ ደግሞ ወደ ግራ turn መዞር ወይ መታጠፍ okay number 2 before you what you make a turn ሳትታጠፍ በፊት so before you make a turn ሳትዞር ወይም ሳትታጠፍ በፊት to the left before taking the left side so before you make a turn to the left ወደ ግራ ሳትታጠፍ call me ደውልልኝ ማለት ነው በተለይ ለምሳሌ መንገድ ላይ መጣ እዛ አካባቢ ስትደርስ እንዳይጠፋበት ያ ሰው እዛ አካባቢ ስትደርስ ወይም እዛ አካባቢ ሳትታጠፍ በስተግራ ደውልልኝ እንዳይጠፋባችሁ so before you make a turn to the left call me ሳትደርስ ወይም ወደ ሳትታጠፍ ደውልልኝ ነው ወደ ግራ okay let's continue to the next part የሚቀጥለው አጠቃቀም turn እዚህ ጋር ምን እንጠቀመዋለን መቀየር ወይም ደግሞ መቀየር ወይም መለወጥ አንድ ነገር ከነበረበት ሲለወጥባችሁ ለምሳሌ እዚህ ጋር በምሳሌ ነው she was so embarrassed her face turned red she was so embarrassed ማለት ምንድነው እዚህ ጋር ማፈር ወይም ህፍረት ወይም ያው አንድ የህፍረት ስሜት ሲሰማ ሰው I'm embarrassed ማለት በጣም ህፍረት የተሰማኝ ነው ማለት ነው so she was so embarrassed her face turned red ከማፈራው የተነሳ በጣም ከማፈራው የተነሳ ምን ሆነ ፊቷ ተለወጠ ወዴት ወደ ቀይ ፊቷ her face turned red ፊቷ ወደ ቀይ ተለወጠ ስለዚህ ከመለወጥና ከመቀየር ከነበረው ስታተስ ያ ሰው ፊቱ ተለወጠ ማለት ነው በመልክ ብቻ አይደለም ሌላ ነገር ሊሆን ይችላል so ሁለተኛው the whole house ሁሉም ቤቱ በሙሉ ማለት ነው the whole house turned to silence ቤቱ በሙሉ ጸጥ አለ ተቀየረ ከነበረበት ጫጫታ ወደ ምን ወደ ሳይለንት ወደ ጸጥታ ተለወጠ the whole house turned to silence when he came in እሱ ሲገባ ቤቱ በሙሉ ከነበረው የወሬም ሊሆን ይችላል ጫዋታም ሊሆን ይችላል እሱ ሲገባ ቤቱ ጸጥ አለ ሰው ተቀየረ ከነበረበት ስታተስ ወደ ምን ተለወጠ ወደ ሳይለንስ ወደ ጸጥታ ተቀየረ ማለት ነው የመጨረሻው አጠቃቀም turn plus out okay የሆነውን ማለት ስንፈልግ እንጠቀመዋለን ይሄ ትንሽ ከበድ ይላል ግን በዚህ በምሳሌ ላብራራላችሁ so I was supposed to meet her today እሷን ላገኛት እቅድ ነበረ but it turned out she was not coming ግን የሆነውን ነገር እሷ የመምጣት ዓላማ አልነበራትም ወይም እየመጣች አልነበረም እያላችሁ እየመጣች አልነበረም ሰው እዚህ ጋር የሆነውን ነገር ሲጠበቅ ነበር ግን ከዛ በኋላ የተፈጠረውን ከጠበቃችሁት ነገር ውጭ ሲሆን turned out እንጠቀማለን ማለት ነው so ንድገመው I was supposed to meet her today but it turned out she was not coming ዛሬ ማግኘት ነበር ወይም ዛሬ የማግኘት እቅድ ነበረ ግን የሆነውን ነገር እሷ እየመጣች አልነበረም ያለው ነው ኦኬ ሁለተኛው ምሳሌ the weather turned out to be warmer than I thought it would be አየሩ warm ነበር ያሰብኩት ግን ከመጠን በላይ ሞቃታማ ወይም ሙቀት የበዛበት አየር ሆነ ተለወጠ የሆነው ነገር ግን እንደዛ ሆነ የጠበቅኩት የነበረው ትንሽ ያን ምንም ብዙም ሙቀታማ ባለ አይነት ሳይሆን ደህና መካከለኛ ሙቀት ማለት ነው ግን the weather turned out to be warmer ካሰብኩት የሆነውን አየሩ በጣም ሙቀታማ ሆኖ አገኘሁት ማለት ነው then I thought it would be okay በዚህ መልኩ turn እንግዲህ almost 7 አጠቃቀሞች ናቸው ግን ከዛ በላይ ነው በጣም ብዙ አጠቃቀሞች አሉት ግን ይሄንን ዛሬ ያካፈልኳችሁ በተወሰነ መልኩ የሚጠቅሟቸውና ለለት ተለት የሚጠቀሟቸው ቃላቶች ወይም አጠቃቀሞች ናቸው I hope you liked the video I hope you liked the lesson so if you liked today's lesson don't forget to give it a thumbs up and subscribe to this channel so you won't miss any new videos okay so thank you for watching see you next time salamat ibzali